እንዴት አደራችሁ? ወደ ማሳ እየገባሁ ነው። ዛሬ ሰራተኛ ገብቷል ማሳ እና እዩ አስገብቷል። በጠዋት እየከሰከሱ ምናምን ነው። አሁን እንደምታዩት ማሳችን ላይ ሰራተኛ ገብቷል። ከስካሶን እያጧጧፉት ነው። እንዴ ናችሁ? ሰላም አረፈርኩ ነኝ። አረ ትራንስፖርት በቃ መከራኩ። ዝናብ ሊመጣ ነው መሰለኝ። ይበተብጠን እንዳያው እንግዲህ ዝናቡ ካላቋረጣቸው ይቀጥላል። እኛ ወደ ችግኙ ጋር ልንሄድ ነው። እዛው እንገናኝ። ማዳበሪያችንን እንደዚህ ገዝተን ዘሌ ይዞታል። ችግኝችንን ለመንቀል መጥተናል፣ ግን ዝናብ ዘንቧል። አካባቢው ቦክቷል እንደምታዩት። ግን ራስ ስለሚል ችግኙ ለመነቀል አያስቸግርም እና ችግኛችንን ነቅለን ልንወስድ ነው። በሌ በጣም እያፋሸከ ነው። ዛሬ ምን እንደሆነ አላውቅም። ድብር ታለቅ ብሎታል ወይ ትንሽ እኔውና ስራውን፣ ካልሆነ ወተን ቡና እንጠጣለን። እንደዚህማ እያፋሸከብኝ አንሰራም። እንደምታዩት ፈጭ ፈጭ እያለን ነው እንግዲህ ያለን። ይገርም ጭቃ። በል እንዳትወርቅ እንዳትወርቅ እያልክ እኔ ራሴ ዘጭ እንዳለ ማዳበሪያ ለብሳለሁ ቀይሬ። ፈጥነ ማለት ነው ከስር ገጠር እኮ መንገዱ ምናምን በቃ አረንጓዴነቱ ነው በጣም ደስ የሚል። እንደምታዩት በቃ ሁሉም ነገር ግሪን ነው። የግቢያቸው ስፋት በቃ ውስጥ ያለው ክፍተት ስፔስ ለከብቶቻቸው ለልጆቻቸው መጫወቻ እና እኔ በጣም የሚገርመኝ ከተማ ውስጥ ያለው መጣበቅና እዚህ ያለው እያንዳንዱ ሰው ግቢ ስፋት ለልጆቻቸው ያለው መጫወቻ። እሺ በለው በሌ። በምን ውስጥ ነው ይዘኝ የመጣው? አሁን እንኳን የደረስን ነው መሰለኝ ወደ ችግኙ ደርሰናል። ግን በጣም ጭቃ ስለሆነ እንዳልወድቅ እዛው ስንነቅል እንገናኝ። የትኛው ችግኝ እንዳላበላሽ እንጂ ኧረ በለው ቤት በዚህ በኩል አሁን እዚች መግቢያ ቀላላ ላይ ገብተናል። በል ሄዷል፣ ልከተል ነው እንግዲህ። ደርሰናል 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 ወደ ችግኛችን። የሚገርም ነው ክረምት ሲሆን እንደዚህ የሆነ ነው እንግዲህ ነዋሪው የተንገላታ ወደ ቤቱ የሚገባው። እኛስ ችግኝ ለመውሰድ ነው። እዚህ ያለን ችግኝ ዛሬ እንጨርሳለን ብለን እናስባለን። መኪናም ስለመመቶ ይወስዷል። እኛ መንቀል ነው። መንቀሉ ቶሎ ካለቀልን መኪና ደውለን እንጠራና ይዞት ይሄዳል። ያው እንደምታዩት እንደዚህ ቦካክተን ነው እዚህ ደረስ ነው። የሚገርም ነው። ይጀምር ነው በቃ አሁን ስራ መንቀሉ። ዝናብ ስለዘነበ እርሷል። ባይርስ ውሃ ምናምን ይባል ነበር አላቅም። እንግዲህ እስቲ የማይበቃው ከሆነ
ሞተር አስከፍተን በደንብ ያራስን ነው የሚነቀ ነው ላይ ጀምሮታል። እንግዲህ ነቀለውን እንደዚህ የተነቀለ እንደዚህ የተራገፈ ነው የሚሰበሰበው። ዋካለ ደግሞ ይታጠባል። ያው ውሃ ቢኖር አሪፍ ነው። ከናፈሩ ብሄድ ምንድን ነው ችግሩ? ከናፈሩ ጭቃው ይከብዳል ነው ለጭነት ምናምን፣ ለጭነቱም ይከብዳል። አንደኛ ደግሞ ለሱ ራሱ ድርክት ሲገባ እዛ እንደገና ታጠጠበ አይተከለም፣ አይለይም፣ ይተከል አይለይም። እያንዳንዷን ችግኝ ለመለየት ነው። ሲታጠብ ይለያያል ማለት ነው። እና ችግኛችን ደግሞ እስኪ በጣም አሪፍ ነው። አሪፍ ነው የሚባለው ችግኝ ምን ሲሆን ነው? አሪፍ ነው ያው እስካሁን ችግኙ ራሱ አለመድረቁ ምናምን ነው ወይስ? አንደኛ ያው ችግኝ በራሱ የማይረባ ችግኝ ከሆነ በራሱ ጊዜ ይጠፋል። ይጠፋል ማለት ይደርቃል ነው? ይበላሻል? አይ ይበላሻል። እኔ የሆነ ልም ይላል በሎ ምናምን ልም ይላል። ችግር ያለበት ችግኝ ዘሩ ችግር ሲሆን ያለበት ሲሆን ማለት ነው። በጣም ብዙ አይነት ዘር ነው ያለው። አሪፍ ዘር መሆኑን የሚታወቀው በምንድን ነው? እዚህ ተተክሎ ሲታይ ነው ወይስ ዘሩ ራሱ እንዴት ነው የሚለይ? ዘሮቹ የሚለያይበት አለ። ዘሩ ችግኙ ገና ዘሩ ከዛ ሲገዛ የታጠበ ከሆነ በቃ ይረባ ቀለሙን እና እንትኑን የራሱ ምንድን እኮ ይወስደዋል። የራሱን ወዙ ትታጠበ በኋላ መብቀል ይበልና መጨረሻ ላይ ይጠፋል። በዛ ይታወቃል። የሞዘሮቹ የታጠበው የሆነ እጅ ላይ ሽት ስታደርገው ምንም ነገር ጥቁር እጅ ላይ ጥቁር ነገር ምንም አይመጣም። ምነው ስለታጠበ ወዙ ሂዶ ቀለም ሂዶ መታጠብ ማለት ዝም ብሎ በውሃ መታጠብ ነው ወይ? በውሃ ይታጠባል። አሁን ለምሳሌ ያጥቡታል። እቺ ዘሩን መጀመሪያ በውሃ ሲያጥቡት ቀለሙ ይወጣል። አሁን ያልታጠበው እንደዛ አድርገን ስትለው እጅ ላይ ቀለሙ ጥቁር ይረሳል። እንደገና ቀጫጫ ነው ያኛው ቀልፎ ነው የሚወጣ። ሲታጠብ ቀልፎ ይሆናል። አሁን ውሃ ምን እናርግ? ወይስ ከተነቀለ በኋላ ነው የሚታጠብ? እዚሁ ላይ በቦይ እንትን ግን በባሊ ነገር አይሆንም። በርሜል እኮ ቢኖር እሱን ሞልተ ውሃ እየቀነ ቢቢሲ እዛ ጋ እኮ ነው። እዛ ጋ አይቼዋለሁ። እዛ ጋ ያረጉ ልጁ ካለ በቃ እንትረው እና ያስነሳ ሞተር። ችግኙ ከተነቀለ በኋላ እንደዚህ ይታጠባል። በኋላ ለመትከል እና ለመለየት እዛው ከደረቀ ለመለየት ምናምን ስለሚያስቸግር እንደዚህ ሰሩ ጸዳ ብሎ እንደዚህ ከታጠበ በኋላ ነው ማሳ ላይ ሄዶ የሚተከለው። እንደዚህ እየተነቀለ ይታጠባል።
ነጮቹ ግን ይሄን የሚሰራ ማሽን አይኖራቸውም። ችግኙን ለመንቀል ሞተር ያስፈልጋልና ሞተር ተነስቶ ውሃ መሙላት አለበት። ውሃ በደንብ ሲሞላ ውሃው ላይ የተራገፈ ጭቃው የተራገፈ ነው ማዳበሪያ ውስጥ ገብቶ የሚጫነውና ጠፋ። ልጁ ቆየ። የሚነቅሉ ሰራተኞችም ይዘና ብለነው ነበር። ይህ በአንድ ሰው ብቻ የሚሰራ ስራ አይደለም። አንድ አራት ሰው እንኳን ቢያመጣለን ነቀል ነቀል እያደረጉ ማጠብ ነው። እዛ ጭነን እንወጣለን። ሞተሩን አመተው ለመሰካት እየሞከሩ ነው፣ እያስተካከሉ ነው እዛ ጋር። ከዛ ውሃው ይጀምራል። ያው መንቀል እንጀምራለን። ሰራተኞችም ይመጣሉ። ዛሬ በነገራችን ላይ መስከረም 5/2014 ነው። ልጨምር፣ ሰራተኛ ልጨምር ነው። ይዞት እንዳይሄድ ግን ከፍ እያለ ነው እየገባ ነው። ችግኙ ራሱ ወደ የተነቀለው አሁን እየነቀልን እዚህ ደርሰናል። እንደምታዩት እንስቶቹም እየነቀሉ ነው። እኔም ገብቼበታለሁ፣ እየነቀልኩ ነው። ጫማችንን አውልቀን ገብተናል። እየነቀልን ነቀላ ላይ ነው ያለ ነው። እንግዲህ ሲያልቅ ወደ ማዳበሪያ ነው። እንግዲህ ያው እንደምታዩት የተወሰነው እየተጋመሰ ነው። እኛም ወደ ቀጣዩ መደብ አሁን ልንሄድ ነው። የኛውን መደብ ጨርሰናል። ሴቶቹም እዛ ጋር እያፈጣጠኑት ነው። እንደዚህ እየተነቀለ እየተከመረ ነው። ትንሽ ቆይቼ ደግሞ መለሳለሁ። ልመለስ ወደ ነቀላይ። አሁን ወደ ማዳበሪያ ማስገባት ልንጀምር ነው። በሌ ማዳበሪያውን እያዘጋጀ ነው። ሴቶች ይነቅሉታል። እንደዚህ ተደርድሯል። እንግዲህ አሁን አንድ ሁለት ማዳበሪያ ቋጥረናል። እንደምታዩት ሴቶቹን ተረባርበው ጨርሷታል። ያችን የቀረችው መኪናችንም እየመጣ ነው። አሁን እያጓጓዝን ማዳበሪያ ውስጥ እያስገባ ነው። በሌ ማዳበሪያ እየተቀጠቀ ነው። እኔም ገብቼ እያገዝኳቸው ነው። አሁን ትንሽ ቪዲዮ ልቅረጽ ብዬ መጥቼ ነው። እንደዚህ ማዳበሪያ ውስጥ ተቀጥቷል። መኪናችንን ኦልሬዲ ነግረነዋል፣ ይመጣል። መንገድ ላይ ነኝ ብሏል። የተወሰነ ደቂቃ በኋላ ይደርሳል። እኛ ግን ስራችንን አልጨረስም። ቢበዛ 40 ደቂቃ ቢፈጅበት ነው እዚህ ለመድረስ። ልግባና ላግስ። አረ ተው ተው ተው፣ ጨርሰናል።
ስለዚህ እኔ ጥፋት እኔ ጥፋት እሺ አርገስ ሁሉ መደብ አለቀ። የሁሉ መደብ አለቀ አልኩኝ። አሁን የኛውን ብቻ ማሳ ቀረ። ሁሉንም ማዳበሪያ አስረን ጨርሰን ሴቶቻችንን ሸኝተናል። ሄዱ ጨርሰው። ይኸው የሁሉ መደብ ተነስቶ አለቀ። የሚያልቅ አይመስልም ነበር። ሙልጫ አድርገን አነሳ ነው። የምር አድካሚ ቀን ነበረ። ሰዓቱ ራሱ ሄዷል። 8 ሰዓት ከሩብ ነው አካባቢ የጀመርን። አሁን 8 ሰዓት ነው የሆነው በላይ አሁን 11 ሰዓት ነው። ያለ እረፍት የሰራ ነው። እንደዚህ በሸክም ነው እየወጣ ያለው ወደ መኪና። መኪና ላይ እንደዚህ ነው የተጫነ ያለው። እንግዲህ ተሸካሚ ይምጣ ቢባል እምቢ ብሎ የሆነ የራሴ ይሸከማለሁ ብሎ የተሸከመ ነው። በጣም ከባድ ነው። ይሄ ደግሞ በደንብ ተጠቅጥቋል። አላነሳችሁትም? ከፍ አድርጉ ትንሽ። አረ አረ አንገቱ ይቀጫል። ልምጣ እንዴ ነኝ? ቆይ በል ሞትክ ዛሬ። አንድ እንኳን ተሸካሚ ብታመጣ ምን አለበት? በሌ ይዘዋል። ቀስ በል እሺ፣ እንዳትወቅ። እሱም በጣም የሚወደው ግብርና። ሙልጭ አድርገን ጨርሰን በቃ ይዘው ሄደዋል። አሁን 20 ጉዳይ ለ12 ነው። ገና አሁን ነው የጨረስነው። በቃ እየወጣን ነው ከማሳ። ሰላም ደ ከስዊድ ዝቅሪውስ መኪናችን ላይ ጭነን እየወጣ ነው። አሁን ያው እዚህ የቦካ ሰፈር ያው እንግዲህ የሚመለከተው አካል ካየው መላ ይበለው። ይህን የቦካ ሰፈር ይህ እንግዲህ የሹፌሩ ድምፅ ነው። ቪዲዮ የሚሰራውን ሰው አይመለከትም። ሹፌራችን ነው። በጣም ተማሯል። ጭቃው በጣም አማሯል። እነዚህ ሊያሰሩት ነበር ዘንድሮ ሽንኩርት ቲማቲም ጥሏቸዋል። እኛ ለማሰራት ያው ዘንድሮ ቲማቲም ጉድ ሰራ ነኝ። በጣም የሚገርመው ነገር እንኳን መንገድ ሊያሰሩ አሁን የምሳ ብር አምጣ እያሉ ነው። እዚህ ደርሰናል። እንግዲህ በምን ያህል ተቸገረን ተመልከቱ።